ስንቶቻችሁ ተዘጋጅታችኋል? የተዘጋጀ ሰው እኔ መልእክተኛ ነኝ። መልእክት ይዤ መጥቻለሁ። እግዚአብሔር ይባረክ። መልእክት ከሌላችሁ ደግሞ መልእክተኛ አይደላችሁም። አሁን እኔ መልእክት ይዤ መጥቻለሁ። ይሄን መልእክት እናገራለሁ። እጆቻችሁን አንሱና የእግዚአብሔር ሰው ተናገር ካላችሁ እናገራለሁ። ክብር ለኢየሱስ ይሁን። አሜን። እግዚአብሔር አምላክ ይባረክ። ቀንበርን የሚሰብር ቅባት ይሰማል። ስለ አኖይንቲንግ እናገራለሁ። ስለ ቅባት እናገራለሁ። እየሰማችሁ ስጋችሁን አልፎ አጥንታችሁ ውስጥ የሚገባ የእግዚአብሔር ቅባት አሁን ይጀምራል። ለጨለማው ዓለም ወይም በጨለማው መንግስት ውስጥ ትልቁ አስደንጋጭና አስፈሪ ነገር የእግዚአብሔር ቅባት ነው። በምድር ላይ በጣም ብዙ ሃይማኖቶች አሉ። የምንኖርባት ኢትዮጵያን ጨምሮ ሃይማኖት ውስጥ እርግጠኛ ሆኜ የምነግራችሁ ቅባት የለም። እግዚአብሔር አምላክ በእውነተኛ ልጆቹ በደሙ በተዋጁ ሁሉ ጊዜ በህይወት እግዚአብሔርን በሚፈልጉና እውነተኛ በሆነች ቤተ ክርስቲያን ወይም አካል ብቻ የእግዚአብሔር ቅባት እየተንቀሳቀሰ አለ። ለዚህ ማረጋገጫ የእናንተ አይን ራሱ ስለተከፈተ ዛሬ እናገራለሁ። ብዙ ነገር ስለምትሰሙ ቅባት አሳዳጅ ሆናችሁ ትቀራላችሁ። አንድ ሰው ጮሆ አሜን አላለም? እኔ በጣም ብዙ ወዳቸው ነገሮች አሉ በዚህ ምድር ላይ ብሆን ደስ የሚለኝ፣ ግን እግዚአብሔር አምላክ ከጠራኝ በኋላ በቅባት ስላሳመነኝ ዛሬም እከተለዋለሁ፣ ወደፊትም እከተለዋለሁ፣ ለዘላለም እከተለዋለሁ። እግዚአብሔርን አንድ ነገር ዳሳችሁ ጨብጣችሁ አይታችሁ ከተረዳችሁ በኋላ እንደምታምኑት ልክ እንደዛው የዛን ያህል መንፈሳዊ ነገር እግዚአብሔር አምላክ ረድቶኝ ገብቶኛል። ስለዚህ እኔ በሃይማኖት አላምንም፣ በባዶ ነገር አላምንም። እግዚአብሔር አምላክ አሁን ቅባቱ ይንቀሳቀሳል፣ የሆነ ነገር መሆን ይጀምራል። አሜን። አንድ ሰው ጮሆ የሆነ ነገር መሆን ይጀምራል በሉ። ክብር ለኢየሱስ ይሁን። ጳውሎስ ለቆሮንቶስ ሰዎች እንደዚህ አላችሁ፣ እምነታችሁ በእግዚአብሔር ኃይል ላይ እንዲሆን። ኤቭሪባዲ ማስት ቢሊቭ በማ ላይ? በእግዚአብሔር ኃይል ላይ። እስቲ በእግዚአብሔር ኃይል የምታምኑ አሁን ተመለ የሃይማኖት ቅራቅንቦን ተዉትና አሁን እጆቻችሁን አንሱና በእግዚአብሔር ኃይል በሉ። አምናለሁ። እምነታችሁ በእግዚአብሔር ኃይል ላይ እንዲሆን አለ። ቃሌም ስብከቴም መንፈስንና ኃይልን በመግለጥ እንጂ በሚያባብል በጥበብ ቃል አልነበረም አለ። ኢንታይስ ይወርድ እኔ ጋር የለም አለ። ዲሞንስትሬት አደርገዋለሁ አለ ኃይሉን። ስለዚህ እምነታችሁ ሁላችሁም በማ ላይ ይሆናል አለ? በእግዚአብሔር ላይ። የእግዚአብሔር ቅባት ካለ የእናንተ እምነት በማ ላይ ይሆናል? በእግዚአብሔር ላይ ይሆናል። ዛሬ አንድ ሰው ይህን ቅባት ማየት ፈልጋለሁ የሚል ሰው፣ ሲሰራ ማየት ፈልጋለሁ የሚል ሰው እጆቹን ያንሳ። ኦኬ። እንደገና ደግሞ እኔ ራሴ ተቀብቼ እሄዳለሁ የሚል ሰው በኢየሱስ ስም ሁለቱም አሁን ይሆናል። አንድ ሰው ካመነ ጮሆ አሜን ይበል። የነገርኳችሁ ርዕስ ቀንበርን የሚሰብር ቅባት። ስለ ቀንበር ብዙዎቻችሁ ትረዳላችሁ፣ ምክንያቱም እኛ ስለ ግብርና በደንብ ስለምንረዳ። ቀንበር በሬ ላይ የሚቀመጥ ነው። ገበሬው ወይም አራሹ ወደሚፈልገው አቅጣጫ እንዲመራ የሚያረግበት ትልቅ ዊፐን መሳሪያ ነው። ይህ ብቻ አይደለም፣ የሚፈልገውን ነገር ያሰራዋል። ገበሬው የፈቀደውን በሬው የፈቀደውን አለ ገበሬው የፈለገውን ከስር ድረስ ያስቆፍረዋል። ቀኑን ሙሉ ያዞረ ያውለዋል። ከጠዋት አንስቶ እስከ ማታ የሚወደውን ያሰራዋል። ለምን ቢባል በላዩ ላይ ዮክ አስቀምጦ ነው፣ ቀንበር አስቀምጦ ነው። ይኸውላችሁ ቀንበር ማለት አሁን ምክንያቱም እኔ ስለ አኖይንቲንግ ባወራ ወይም ስለ ቅባት ባወራ ስለ ቀንበር ካልገባችሁ ምንም ለእናንተ የሚጠቅም ነገር አይደለም። ቀንበሩ ሰይጣን በላያችሁ ላይ የሚያስቀምጠው ነው። ለምሳሌ እብድ እንድትሆኝ ሲፈልግ እብድ ማድረግ የሚችል ቀንበር ነው የሚያስቀምጠው። አለመሆን አትችም። ልክ በሬው የወደደውን ነገር ለገበሬው እንደሚሰራ አንቺም መንገድ ላይ ትወጫለሽ፣ እርቃንሽን መሄድ ትጀምሪያለሽ፣ ጸጉርሽን መጠቅለል ትጀምሪያለሽ፣ ሰው መሆን የማይፈልገውን ሁሉ መሆን ትጀምሪያለሽ። ያን ጊዜ ምን እንዳለ እናውቃለን፣ የእብደት ቀንበር በላይሽ ላይ እንዳለ እናውቃለን። አንዳንዶቻችሁ ደግሞ የድህነት ቀንበር እላያችን ላይ ወይም እላያችሁ ላይ ሆኖ ልታዩ ትችላላችሁ። ቀንበር መሆኑን የምታውቁት በፍጹም ሰክሲድ ማድረግ ስኬታማ መሆን አትችሉ። ስኬት የሚባል ነገር
የፈለገ ዛሬ የሆነ ገንዘብ በመኪና ተጭኖ ቢመጣ ከትንሽ ጊዜ በኋላ የት እንደገባ አላቅም ነው የምትል ለምን ብትሉ የማይታይ በመንፈስ በጨለመው ዓለም ላይ እላያችሁ ላይ የተቀመጠ ቀንበር አለ ማለት አንዳንዶች የትኛውም አይነት ሐኪም ቤት ሄዶ ሪፈር ተደርጎላቸው የዚህ ቤጂንግም ሄዶ አውሮፓም አሜሪካም ታክመው ስቲል ነቀርሳው አለ አይሄድም ቀንበር ሆኗል ማለት ነው ወደ ከርስ ወደ መርገም ተለውጧል ማለት ነው ቀንበር የሚባለውን ዝብላችሁ ከሚምነበበው ነገር አንጻር ካያችሁት ከባድ ስለሚሆን ቅባት አለ ቀንበር የሚሰብር በሬው ነፃ የሚሆነው ቀንበሩ ከላዩ ላይ ከሆነ ብቻ ነው ገበሬውም በፍቃዱ ሲያነሳለት ነገር ግን የናንተን መጉበጥ ያየ አምላክ እግዚአብሔር ድንገት ይመጣል ልክ እንደዚህ ባለ ጉባኤ ውስጥ የእግዚአብሔር ቅባት መንቀሳቀስ ሲጀምር ቀንበሩ እንክት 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 ማለት ይጀምራል አንድ ሰው ጮሆስ አሜን ይበል አሜን ምንድነው ዲስኮምፎርት ያረጋችሁ ያልተመቻችሁ ነገር በህይወት በትዳር በስኬት ኦር በጤና ምን ያልተመች እሱ ነው ቀንበር ብዙ የጮዋችሁበት ዛሬ ብዙ ሰዎች በጌታ በኢየሱስ ስም ከዚህ ቀንበር ነፃ ይሆናሉ አሜን የሚያምን ሰው አለ እዚህ ውስጥ አንዳንዶቻችሁ ሳታውቁት በደጋሚ ቀንበር ተቀምጦላችኋል ለስራ ወጣችሁ ለማፍራት ወጣችሁ ሰክሲድ ለማድረግ ስኬታማ ለመሆን ወጣችሁ እላያችሁ ላይ የሆነ ሰው በክፋት የናንተን የስማችሁን ኮኮብ ይዞ እላዩ ላይ አስቀምጦ ከዛ እናንተ በመትፈልጉት አቅጣጫ እንዳትሄዱ የሚያረክ ተግዳሮትም በህመም በበሽታ ቤት ውስጥ እንድትቀመጡ የሚያረክ የድግምት ስራ እየሰማይ ነው እቁጭ ብሎ እየሰማይ ነው አሁን ግን ይሰበራል አጠገባችሁ ያለውን ሲል ምንድነው ሲቀምበር ምንድነው የሚታወቀ ነው ማንንም ሰው በነገራችን ላይ whether he has a yoke or not ያቃል እሱ ቀምበር እንዳለበት እንደሌለበትም ያቃል አጠገባችሁ ምንድነው ብሎ አትንገረኝ ግን ምንድነው ሲያስበው በሉት መጠይቁ ምንድነው ያ ቀንበር ምንድነው ማታቀው ነገር ማይገባ ነገር ዛሬ በኢየሱስም በእግዚአብሔር ቅባት ይሰበራል አሜን የእግዚአብሔር ቅባት ሙቭ ማረክ ሲጀምር ቀንበር ሁሉ መሰበር ይጀምራል አሜን የተዘጋጀ አንድ ሰው ጮሆ አሜን ይበል አሜን ይስማል ዘጋ ዛሬ የናንተ ቀን ነው አሜን ከቅባቱ ውፍረት የተነሳ ቀንበር እሺ ወፍራም ቅባት በሉ ጮክ በሉና ወፍራም ቅባት በሉ ወዘ ቲክ አኖይንቲንግ ማለት ወፈር ያለ ቅባት አንዳንድ ጊዜ 70 ጊዜ እጅ ተጨነውባችሁ 71ኛውን ለማስጫን የመጣችሁ ምንም ስለሆነ አይደለም ወፍራም ቅባት ስላላገኛችሁ ይሆናል ዛሬ ግን እግዚአብሔር አምላክ ይችላል ይስማል ሲያንድ ሰው ወፍራም ቅባት ይበል ሲያንድ ሰው ጮሆ ወፍራም ቅባት ይበል አረ አንድ ሰው አለ አንድ ሰው ጮሆ ወፍራም ቅባት ይበል እኔ ደስ የሚለኝ ዲሞንስትሬት ማድረግ ነው ጳውሎስ እንዳለው አሜን አሜን ያንተን ችግር እንባያየው ማለፍ አይደለም ፈልገው እግዚአብሔር አምላክ ምስክሬ ነው ዛሬ በእግዚአብሔር ወፍራም ቅባት እላያችሁ ላይ ያለ ነገር ይሰበራል አንድ ሰው ጮሆ ይሰበራል ይበል የእግዚአብሔር ቃል ኢሳይያስ ምዕራፍ 10 ቁጥር 27 ላይ ያለውን ቃል መሪ ያረጋለሁ ለትምርታችሁ እንዲሆን እናንተም ብትይዙት አስተማሪዎች ትሆናላችሁ የሃይማኖት ሳይሆን የቅባት አስተማሪ አሜን በዚያም ቀን there is a day appointed days አለ የተቀጠረ ቀን አለ ያ ቀን ይሄ ነው አሜን ያ ቀን ይሄ ነው ማሚ አሜን አቲሞ እሺ ያ ቀን ይሄ ነው በሉ አራጮክ በሉ ነው ያ ቀን ይሄ ነው በሉ በዚያም ቀን ሸክሙ ከጫንቃ ላይ ሃቻካ ቡራዲያም ዛሬ አንድ ሰው ጫንቃው ላይ የሆነ ነገር ተሰብሮ ሲወድቀለታ ያለ ሸክሙ ከጫንቃ ላይ ቀንበሩም ከት ላይ ካንገት ላይ ምን ይላል ይሰበራል ከቅባቱ ውፍረት የተነሳ ነው የሚለው አማርኛው ከውፍረት የተነሳ ነው የሚለው የኤንአይቪ እና ኪንግ ጀምስ ቨርዥን ደግሞ እንግሊዘኛው በትክክለኛው እንደ ቢተረጎም ደስ ይለኝ ነበር ከቅባቱ
ውፍረት የተነሳ ቀንበር ከላያችሁ ላይ ይጣፋል ነው እንደሚለው አሜን አሜን ጆቻችሁን አንሱ አሁን ሲክ ማረክ ካለባችሁ መፈለክ ካለባችሁ ያቅባት ያገኘኝ ያቅባት በሉ ጮሁና አሁን ያገኘኝ ያቅባት በሉ አሁን ያገኘኝ አሜን ክብር ለኢየሱስ ይሁን ስለዚህ ቅባት መናገር ከመጀመሪያ በፊት ኢየሱስ ይባረክ ስለ ቅባት ደረጃዎች ልንገራችሁ እግዚአብሔር አምላክ መንፈስ አንድ ነው ትንሽ መንፈስ ቅዱስ ትልቅ መንፈስ ቅዱስ የሚባል ነገር የለም በሁሉም የሚሰራው አንድ መንፈስ ነው ግን ማኒፌስት የሚያርግበት የሚገለጥበት አቅምና ኃይል ግን እንደየሰዎቹ የደረሱበት መረዳት አገላለጡ ይለያል አሜን አንድ ሰው አሜን አላለም እስቲ አንድ ሰው ጮሆ ቅባት ያገኘኛል ይበል ዛሬ የእግዚአብሔር ቃል በአንደኛ ነገሥት ምዕራፍ 19 ላይ ከ15 ጀምሮ ሲናገር እስከ 16ኛው ቁጥር ላይ እግዚአብሔርም አለው ይላል ማንን ኤልያስን ሂድ በመጣበት በደማስቆ መንገድ ተመለስ ለምን ሲለው በሶርያ ላይ ንጉስ ይሆን ዘንድ አዛሄልን ቀባልኝ በእስራኤልም ላይ ንጉስ ይሆን ዘንድ እዩን ቀባልኝ በፋንታህም ነቢይ ይሆን ዘንድ የአቤል ሞሆላውን ሰው የሳፋጥ ልጅ ኤልሳን ቀባልኝ አሁን ቀባልኝ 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 አለና እግዚአብሔር ከ16ኛው ዝቅ ብላችሁ ስታዩ ምን ይላል ከአዛኤል ያመለጠውን እጂ መጣው አልገባውም አንድ ሰው ይሄ ቅባት የገባው ሰው ብቻ ጮሆ ከእዩ ያመለጠውን ደግሞ ኤልሳ ይመታዋል ሚገርመው ነገር ካዛኤል ይጀምር እንጂ በእዩም በኤልሳም የቀጠለው ቅባት ግን ያዛኤልን የሚመታ ሳይሆን ያመለጠ የሚመታ ማጃባ ጋር ሃይማኖት ነው ሃይማኖት ሃይማኖት የተወጋ ይሁን አንድ ሰው ጮሆ ያመለጠ ይመታል በሉ እስቲ አሁን ከዚህም ያመልጣል ማለት ነው ከማ አዛኤል ከሚባለው ከሶርያው ንጉስ የሚያመልጥ ነገር አለ እግዚአብሔር ቃል በግልጽ ነው የሚናገረው የሚያመልጣል ለምን እንደዚህ ሆነ ማለት አይቻል ነገር ግን አልተቀባም ማለት አይደለም የሚያመልጥ ግን አለ ያመለጠውን ብቻ ስካን አርጎ ደግሞ ሚመታ ደግሞ ማለት ተቀምጧል እዩ ላይ ተቀምጧል ምንድነው የተቀመጠው ምንድነው የተቀመጠው አንድ ሰው ይናገር ጮክ ብሎ ምንድነው የተቀመጠው እዩ ላይ ተቀምጧል ምንድነው ቅባት ተቀምጧል ምን ያረገ ነው ግን ካዛይል የሚያመልጠው ብቻ ሚመታ ማራቫጂ ካቮ ራባሳ ፕሪዲያማ ከዛስ አዛኤል ተቀብቷል ኦር እዩ ተቀብቷል ግን ከእዩ እንኳን የሚያመልጣል አንዳንዶቻችሁ ይወላችሁ ጉባኤ ውስጥ የገቡ አጋንንቶች ለአንዳንዶች አይታዩ ይሄን ስላችሁ ምንም ለማለት ፈልጌ አይደለም ስለ ትምርቱ ለመናገር ፈልጌ ነው ገብተው ምንም ሳይሆኑ የሚወጣሉ ግን እግዚአብሔር አንዳንድ ሰው ላይ ደግሞ የሚያስቀምጣው ያመለጠ ብቻ ያነጣጠረም ይመጣ ማዳቡ ጋሪቫ ሲፓሮቫ ባዲያማ አንድ ሰው ጮሆ አሜን ይበል ወይ ጮሁና አሜን በሉ እና ሲያመልጥ ማጋ ይደርሳል ኤልሳ ጋ ይደርሳል ኤልሳ ጋ ከሁለቱም የሚያመልጠውን የሚመታ ነው which means የእግዚአብሔር ቃል ከቅባቱ የተነሳ ይለም ከቅባቱ ውፍረት ማጃቡ ራሚሳ ፕሮዲያም እዚህ ጆቻችሁ ናሱ ከቀባኝ በሉ በወፍራም ቅባት ቀባኝ በቃ ከተቀቡ እንደዚህ እጆቻችሁ ናሱ ከቀባኝ በሉ ያመለጠ የሚመታበት በሉ ቅባት ቀባኝ በሉ አይሰማም አንድ ሰው አይሰማም ያመለጠ የሚመታ ዛሬ አንድ ሰው እጆቹን ያንሳ እንዴት እንደሆነ አላቀም ብቻ ግን አንድ ሰው if you have a strong zeal for the anointing of God በጣም ጠንካራ መሻት ያለው ሰው ብድግ ብሎ አባ ቀባኝ ይበል ባካችሁ
ዋው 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 የተሰማ ጸሎት ነው ጮና ካፓይ በሎ yes ቁጭ በሉ thank you ክብር ለጌታ ይሁን እግዚአብሔር አምላክ ያመለጠ የሚመታ ቅባት ዛሬ በጉባኤ ውስጥ ያንቀሳቀሳ አንድ ሰው ጮህ አሜን ይበል ምን አልባት እዛኛውም ጋ እዚኛውም ጋ እዚኛው ሆስፒታል እዛኛው ሆስፒታል ብዙ ከሄዳችሁ በኋላ ስቲል ነገሩ ላያችሁ ላይ እንዳለ ያስተዋላችሁ የምስራች ዛሬ ይሰበራል ምን አለ አንድ ሰው ዘሎ አሜን ቢለኝ ባካችሁ ሄይ ጂሰስ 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 ኦ ኮሞ ሪቫ በዲያማስ እግዚአብሔር አምላክ የሚያልፈው በሽታ አልፎ የመጣውን በሽታ አሁን ብዙ ሰው እግዚአብሔር ስለማይችል አይደለም ወይም ይሄ ነገር ትክክል አይሆን ይሆን እንዴ እኔ ያለሁበት ያኛው ሃይማኖት ይሻለኝ ይሆን እንዴ ይላል ትንሽ ቆይቶ ያድናል ብሎኝ መጣው ስቲል ነገሩ አለ ይሄ ነገር እንዴት ነው ያላችሁ እዚህ ውስጥ አላችሁ የምስራች ያመለጠም ይመታ አለ እዚህ አሜን ተቀበሉ ተቀበሉ ጂሰስ ክራይስት ኦፍ ናዝሬት ያመለጠም ይመታ ቅባት አሁን በኢየሱስ መንቀሳቀስ ይጀምራል የሚያምን ሰው ጮሆ አሜን ይበል ባካችሁ ኦሆሆሆ ዛሬ ከባድ ነገር ይሆናል ዛሬ ከባድ ነገር ይሆናል እነኚህ ሰማዩን ክፍትፍት አርጋችሁታል በቃ ምንም እኮ ዝም ብሎ ማለት ብቻ ነው አሜን የተባረኩ እግዚአብሔር አምላክ ይባርካችሁ አሜን አሜን አንድ ሰው ጮሆ እስቲ አሜን ይበል ባካችሁ ሁሌ ቢመጡስ ሰማይ ይከፍታሉ ምን ችግራል በቃ ይመጣሉ ኢየሱስ ይባረክ አጠገባችሁ ያለውን ሰው ያመለጣል አንቺ ላይ ይበጡ ትዳርሽ ላይ ህይወት ላይ ኑሮ ላይ መንገድ ላይ ሩጫ ላይ ስኬት ላይ ይሁን ያመለጠ ነገር ይኖር ይሆን ዛሬ አያልፈም አንድ ሰው በቃ ይበል ባካ yes you have to pull yourself to the anointing ራሳችሁን ወደዚህ ቅባት ሳብ ባረጋችሁበት መጠን እግዚአብሔር አምላክ እናንተን ዛሬ ያገኛችኋል አንድ ሰው ጮሆ ያገኘኛል ይበል yes አንድ ሰው ብርቅ ሊሆንበት የሚገባው የእግዚአብሔር ቅባት ምን ብርቅ ነገር አለ ከዚህ ሌላ ምን ብርቅ ነገር አለ ያባቴ መንፈስ የእውነት መንፈስ አባቶች እንዳይወሰድ የጸለዩት ለዚህ ነው እኔ እናንተ ፊት መቆም የቻልኩት በእኔ አቅም አይደለም በእግዚአብሔር ቅባት ነው አንድ ሰው ጮሆ ቀባኝ ይበል ባካ ከውፍረት የተነሳ ግድልም አንድ ሰው ያለቀሳችሁ እዚህ ውስጥ የጮኋችሁ አረ የልጄ ነገር ያላችሁ አላችሁ እዚህ ውስጥ እንትን ውስጥ ገብቶ በቃ አልወጣ ብሎ አሽሽ ያሽከረከረ ያደነዘዘ መጠጥ ሲጋራ ሱሰኛ ያደረገው ልጆቻችሁ ከዚህ ተነሳ አልቀሳችኋል በእግዚአብሔር ቤት ተወልደው አንዳንዶች እንዲናገር በጌታ ቤት የተወለደ ልጄ ነው ይላል ምን ላርገው ይላል you need a thick anointing ያ ወፍራም ቅባት ሲመጣ ቀንበሩ ከልጅሽ ላይ ይሰበራል አንድ ሰው ጮሆ ይሰበራል በሉ HIV cancer ወፍራም ቅባት ሲኖር ካንሰር ምን አልባት ያቺ እቴ ብትኖር ጥሩ ነበር ትላንትና እኛ ጋር ገስተውሳል አሜን አዎ ክብር ለኢየሱስ ይሁን እና ገብታ መመስከር ፈልጋለሁ አለች ትላንትና ፕሮግራም የለንም እኛ ማክሰኞ ነው ፕሮግራማችን ፕሮግራም ካለቀ በኋላ እየወረድክ የኔ ጡት በግራ በኩል ይቆረጥ ተብሎ ሐኪም ብዙ ነገር አውጆበት እዚህ ተይዞ እየፈሰሰ ደም እየፈሰሰ መጣው አንድ ኤልሻዳይ ቴሌቪዥን ላይ የምታገለግል ሴት ነብይ ደረሰ ጋር ብትሄጂ ይሻልሻል ብላ አለችኝ መጣዋል ግን እድሉን አላገኘውም ሶጣ ግን ደምንም ብዬ በር ላይ ሶል እንደዚህ ነካኸኝ አላለፍከኝም ነካኸኝና ተፈውሰሻል አለ ገልጣ ትልቅ እናት ነች ገልጣ የደረቀውን ጡት ስታሳየኝ ሾክ ዳረኩ and so oh kibat ibal bakat we need to celebrate the anointing of god yegziaberin kibat no celebrate minnarago esu no misaro amen yanten shekem yanten kwatero tiyaqe yemifataw yegziaber kibat bicha amen and so oh kibat ibal bakat ay engidi ka
ካንሰር ያዘው ሰው ታቀላችሁ የመሞት ትኬት የቆረጠ ሰው ብዙ ካንሰር በሽተኞች ተፈውሷል ለመሞት ትኬት የቆረጠ ነው መቼ እንደሆነ አይታወቅም እንጂ ቆርጧል ይሰማችኋል ዛሬ ሐኪም እንደዚህ ነገራችሁ እዚህ ውስጥ አላችሁ አባ ወፍራም ቅባት እናገራለሁ ዛሬ ይሄ ካንሰር ከላያቸው ላይ እንዲነቀል ይሄ በሽታ ከላያቸው ላይ እንዲነሳ ወፍራም ቅባት እናገራለሁ በኢየሱስም ቅባቱ ያገኛችኋል ትፈታላችሁ አንድ ሰው ጮሆ አሜን ይበለኝ ባካ አጠገባችሁ ያለው ሰው ተዘጋጅታሉ ይበሉት ተዘጋጅታሉ ወይ የተዘጋጀ ሰው አለ ወይ አሜን ክብር ለጌታ ይሁን ኢየሱስ ክብር ለጌታ ይሁን በሉ ኢየሱስ ክብር ሁሉ ለአንተ ይሁን በሉ ባካችሁ ይወላችሁ ይሄ ቅባት ሲመጣ ቀና ብላችሁ መሄድ ትጀምራላችሁ ያጎነበሰ የሆነ ችግር ያስጎነበሳችሁ ከሰው ኋላ ያስቀራችሁ ነገር አለ አሁን እግዚአብሔር ቀና ማድረግ ይጀምራል አ ቅባት ቀና ያረጋል በሉ ባካችሁ እግዚአብሔር ቃል ዘሌዋውያን ምዕራፍ 26 ቁጥር 13 ላይ ሲናገር ባሪያዎች እንዳትሆኑአቸው ከግብጽ ምድር ያወጣኋችሁ እኔ እግዚአብሔር አምላካችሁ ነኝ የባርነታችሁን ቀንበር ሰብሬአለሁ ቀና ብላችሁ እንድትሄዱ አድርጋችኋለሁ አሜን ዛሬ ከእግዚአብሔር ቅባት የተነሳ አንድ ሰው ቀና ይላል አሜን አያያያያያያያ እግዚአብሔር ግብጽ ያሉ ነው ህዝቡን ያየው ደሙኩ ራሱ ነው የሚናገር ያኔ በባርነት ይያላችሁ እኔ ነኝ ያወጣኋችኋል ከቅባት ከግዚ ከክብሩ የተነሳ ደግሞ ቀና ብላችሁ እንድትሄዱ አድርጋችኋለሁ ዛሬ ይሄ ቃል በኢየሱስም በላያችሁ ላይ ይፈጸማል ያን ሰዎችን አንስቶ ቀና ብላል ብዬ ሄዳለሁ በሉ ቀና ብዬ ሄዳለሁ በሉ ዛሬ ለኔ በሉ ቀና ማለት ይሆንልኛል አንዳንድ ሰው ምንም ማድረግ አይችልም በቃ ምንም ማድረግ ማለት ምን ላርገው ብለው ነው የሚመጡት ሶሉሽን ለመፈልግ ምን በዚህ አልኩት አልሆነም በዚህም አልኩት አልሆነም በዚህም አልሆነም በዚህ ምን ይሻለኛል እዚህ ውስጥ አላችሁ እንደዚህ ውስጥ ይሁን የታጠረ ነገር ውስጥ ያላችሁ እግዚአብሔር መጥቷል አሜን በወፍራም ቅባት ቀና ያረጋችኋል አሜን ቀና ብላችሁ ትሄዳላችሁ ዛሬ አንድ ሰው ጮሆ ቀና ብዬ ሄዳለሁ ይበል እናገራለሁ ለአንድ ሰው ቃል አወጣለሁ ቀና በኢየሱስም ትላላችሁ አሜን እስኪ አንድ ሰው ጮሆ ቀና አላለሁ ይበል ማማ ቱፍራ ያማ አባስም ይባረክ አሜን አሜን የወፍራም ቅባት ሲመጣላችሁ ወይም ሲመጣባችሁ አስገባሪዎቻቸው ወይም አስገባሪዎቹ በሶስት ዋና ነገሮች ይመታሉ ዛሬ አሁን ይሄን ቃል ሰሙ በኢየሱስም በሰማችሁት በዚህ በጆሮአችሁ ላይ ይፈጸማል አሜን አንድ ሰው ጮሆ አሜን ይበል ኢሳይያስ ምዕራፍ 14 ቁጥር 25 ላይ አሶርም በመድሬ ላይ ሰብረዋለሁ አሶርም በምን በመድሬ ላይ ሰብረዋለሁ አንድ በተራራዬ ላይ ረግጠዋለሁ ሁለት ቀንበሩ እርሱ ላይ ምን ይላል ይነሳል ሸክሙም ከጫንቃቸው ላይ ይወገዳል ይላል አንድ ሰው አሜን ይበል አሜን ጮክ በሉና ይሰበራል ይረገጣል ይነሳል ኢዝሊ ነው እስቲ ይሰበራል በሉ ይረገጣል ይነሳል መቼ የእግዚአብሔር ቅባት ሙቭ ሲያረግ አያን ዱቭሬሽ ካማስቲያ ፕሮኮፖዲያማ ሲሰበራል በሉ ይነሳል በሉ ጆቻቹን አንሶ አይ በልብ ያለውን ላይ ያለውን አንተ ነው መጣቀው አንቺ ነሽ መጣቀው ግን እሱን ያሰብሽ ይሰበራል በይ ይነሳል በይ ይወገዳል በይ የወፍራም ቅባት ሲመጣ በጌታ በኢየሱስ ክርስቶስ ስም ጠላቶቻችሁ ይሰበራሉ ከላያችሁ ላይ ይነሳሉ እግዚአብሔር አምላክ እንዳደባባይ ጭቃ ይረግጣቸዋል አንድ ሰው ጮሆ ይረገጣሉ ይበል ማማንዱ ብሬካቫዲያማስ ብዙ ዘመን የሆናችሁ ብዙ ዘመን የቆያችሁ ግራ የተጋባችሁ
የምስራች የምስራች ዛሬ ይሰበራል ይሰበራል ይረገጣል አሜን በሏ እሺ ይሰበራል በሉ ይረገጣል ይነሳል አንድ ሰው ጮሆ ቅባት ይበልባካል who is going to lift your walk ከተባለ ምንም አይደለም ቅባት አሜን ዛሬ በቅባቱ የሚታመን ሰው አለ እዚህ ውስጥ ይሄው አንዳንዶች ገብቷል ጀምሯቸዋል በጣም የሚገርም ነገር ነው እግዚአብሔር አምላክ ዛሬ ያነሳዋል ይሰብራዋል ይረግጣዋል አንድ ሰው አሜን አለ አንድ ሰው አሜን አለ አንድ ሰው ጮሆ አሜን አለ ክብር ለኢየሱስ ይሁን አሜን እላችሁ ከዚህ በፊት ነው 11 የself deliverance ወይም ራስን በራስ ነፃ ማውጣት የሚቻልባቸውን ፖይንቶች ተናግሬያለሁ በጣም ብዙ ሰዎች በዙም አገልግሎት እዛው የእግዚአብሔር መንፈስ እጁ ረጅም ነው የኛ ነው አጭር ነው አሁን እዚህ ጋር መድረስ እንኳን አልችልም ጌታ ግን እዛ ነው ያለው እጁ አልፎ ማለት ነው ይነካል ዛሬ አሜን እያንዳንዳችሁ ዛሬ ከሚወርድባችሁ ከሚመጣባችሁ ቅባት የተነሳ ራሳችሁን ትፈታላችሁ አይ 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 አንድ ሰው አሜን አላለም ዛሬ አንድ ሰው ጮሆ ራሴን ፈታዋለሁ በሉ ይሄ ቅባት ሲመጣ እግዚአብሔር እንደዚህ ይላል ማኑ ብራሼክ ላ ፕሮዲያማ ኢሳይያስ 52 ቁጥር 2 ላይ ኢየሩሳሌም ሆይ ትቢያን አራክፊ ቻሙማ የተዘጋጀ ሰው ተነሺ ተቀመጪ ምርኮኛ የጽዮን ልጅ ሆይ ያንገትሽን ስራት ፍጪ አህ ማኑቭሬ ካፓዲያ ያው እንዳትወጣ የያዘህን ነገር ዛሬ ቻፑዳ ቪሳሙ የእግዚአብሔር ቅባት ሲመጣ አንድ ሰው ራሱን ሰብሮ ራሱ ላይ ያለውን ገመድ ራሱ ላይ ያለውን ቀንበር ራሱ ላይ ያለው በጥሶ ይወጣል አሜን የእግዚአብሔር ቃል ሲናገር እስራኤላውያኖች ሶምሶንን አስረው ለፍልስጤም ሰጡት ይላል but the anointing came upon him የእግዚአብሔር ቅላ ቅባት በላዩ ላይ ወረደበት ይላል ዘመመን ሲወርድበት ማንንም ሰው አልነካው እጁ ላይ ያለ ሰንሰለት ገመድ ፈትል በሳት እንደሚበላ ወደቀ ይላል ዛሬ ሲወርድብ እጅ ላይ ያለው ካፑ ፓኒ አንድ ሰው ያዝ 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 ተቀበሉ በጋ እዛ መጨረሻ ተቀበሉ በጌታ በኢየሱስ ነው የእግዚአብሔር ሰዓት ገባዛ አጠገብ ያለውን ሰው ይወርድብሃል በሉ ስለዚህ ፍታ በሉ አንገት ላይ ያለውን በሉ ፍታ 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 ያሰረህን ፍታ በሉት አንድ ሰው ጮህ ይፈታል ይበል አንድ ሰው መጸለይ አልቻልኩም ይላል ከጸለየ አንድ ወር ሆኖታል እንደዛም እዚህም በሚሄደው ጉባኤ ውስጥ ነው ያለው እንትን ነው ጫና ነው ይሰማቸዋል የሆነ ሰው እንደዚህ ተጨምድዶ ሲያዝ አይችልም መጸለይ ያስባል እኮ ይፈልጋል እኮ በሪካንት ማውራት አይችልም ካምላኩ ጋር በነገራችን ላይ አንድ ሰው እጭን ጉልበቱን አጥፎ መሬት ሲያስነካት ገና that is the first step of faith የመጀመረው የእምነት መንገድ እንደዚህ በነገራችን ላይ እግር መታጠፍ ብዙ አልገባችሁም ሰው ሲያረግ ነው አንዳንድ ሰው የሚያረገው እኔ እግሬ ጥፍ ብሎ መሬት የነካው ማለት መታጠፍ መሸነፍ ነው ታውቃላችሁ በቃ ከተንበረከክ ወደክኩ ለመጀመሪያ ጊዜ ኢየሱስ ጋር ስትመጡ በቃ አላችሁ ቻቱቫ አናኩራ ባዲያማስ ኢየሱስ ይባረክ ምንም እንኳን ባትል ማታ ላይ ምንም ባትል ዝም ብለ ካልክ እግዚአብሔር እየሰማ ነው እግዚአብሔር ያየ ነው ለምን ቢባል ስትንበረከክ አመኛለሁ ይያልክ ነው አንተ ብቻ ነው የምትችለው ይያልክ ነው እኔ በቃ ጨርሻለሁ ብለሃል ዛሬ በእግዚአብሔር ፊት መጸለይ አቃታችሁ
አንገታችሁ ላይ ያለውን ስራት አሁን ከመጣባችሁ ቅባት የተነሳ ትበጥሰዋል ራስ ወደፊት መሄድ ይሆናል አንድ ሰው ጮሆ ሰብራለሁ ይበል ባካችሁ አሜን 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 በሆነ ነገር የተያዛችሁ አንድ አንድ ሰው በእውኑ ዓለም ሰይጣን ሲያቅተው በድሪም ጀምሮታል በህልሙ ጀምሮታል አንዲት እት እንደዚህ አለች ሲያባረኝ የሆነ እንደ ቆሻሻው ሀ ሲወርድ አየዋለች ከዛ ሱን ለመርሻገር እግሬን ከፍቼ በኃይል ሳረክ ተረከዜ የመጨረሻው ውሃ ላይ እንደዚህ አረፈች በህልሟ ነው አረፈች እና ውሃው ፍርጭቅ አለ ዝጋ አለች እና እሷን የሚያሳድዱ ጠንቋዮች አሉ ለካ በአካል ማግኘት ሲያቅቱ ድሪም ላይ አታክ አርገዋታል በንጋታው ስትነሳ ይሄንን ልብ ተናግራ ወደ ማታ እዚች ጋር ቀላቻል ከዛ ሶስተኛው ቀን ላይ አበጣለች ከዛ ግሯ ይሄንና ከዛ ኪም ስትሄድ ይቆረጣል ህልም ላይ ሳታቁት በሚበላ ነገር አንዳንድ ሰው በህልሜ ምግብ ስበላ ይላል that's a poison አንዳንድ ጊዜ ሰይጣን ማግኘት ሲያቀተው ህልም ላይ መጣና በምግብ ውስጥ ላንተ ይሰጣል ብዙዎች ሆዳቸው ውስጥ አላያቸው ማኖይንቲንግ ቲቪ ቻናል ላይ ሚስማር የተፈፉ እንጨት የተፈፉ እንቁራሪት ውስጣቸው የተፈጠረ ድሪም ላይ ነው በህልማችሁ እንዲህ አይነት ነገር አካባቢያችሁ ላይ ያለ ሰዎች ዛሬ ራሳችሁን ትፈታላችሁ አሜን ከማታቁት ሴት ጋር ከማታቁት ወንድ ጋር ያስተኛችሁ መንፈስ ነው ማሪን ስፒሪት ነው የውሃውስ መንፈስ ነው ዛሬ ራሳችሁን ትፈታላችሁ አንድ ሰው ጮሆ አሜን ይበል ዛሬ በሉ ጮሆና ከቅባቱ ውፍረት የተነሳ ቀንበሬን በሉ ሰብራለሁ ምርኮኛይቱ የጸው ልጅ ሆይ ተነሺ ያንገትሽን ስራት ፍጪ ማባባባባዲያስ አሜን ሶምሶም ላይ ሲወርድበት የራሱን ፓ አረጋላ ወዲያው ያህያ መንጋጋ አገኘ ያህያ መንጋጋ ሁላችንም እናቃለን ተራ ነገር ነው ጉድጓዱስ ቢወድቅ ጎንበስ ብሎ የሚያነሳው እንኳን የለም እነት ሸት የእግዚአብሔር ነገር ሲመጣል የነካው ነገር ሁሉ ይሰራል አሜን በቃ አሁን ይሄ ይሰራል አሜን ላንድ ሰው ነው የምሰጠው በኋላ አይሰራ አሜን ነው አንድ ሰው አሜን አላለም አዎ አኖይንቲንግ ቲቪ ቻናል ሶፍት ይፈውሳል አላለም በሶፍቱ ላይ የሚመጣው የእግዚአብሔር እሳት ሰዎችን ይፈውሳል አሜን ይሄ ግን የፖይንት ኦፍ ኮኔክሽን ነው አሜን እግዚአብሔር አንተን ለማዳን በዚህ ተገናኝቷል ኦ ይሄ ለአንድ ሰው ሰጣለሁ ዛሬ ቻሙ ካቡራስ ያፈራል ዞር ሲል ያህያ መንጋጋ አገኘ ይላል እና የሚገርመው ነገር በዛ ራማት ሊሄ ሆነ ራማት ሊሄ ማለት ጣላቶችን ክምር በክምር አደረኳቸው ማለት አንድ ሰው ነው 1000 ፍልስጤሞችን በአህያ መንጋጋ ጨረሰ አይልም እኔ ግን የሚገርመኝ ሁሉ ግዜ ሳነበው 1000ዎች ቆይ አንዱ ሲመታ ለምን ማይሮጦ ሊለው ግን መቶ እንካ ታገ 1000 እንደዚህ ለምን ቢባል የእግዚአብሔር ቅባት ሲመጣ ጣላተ እግሩ ይታሰራል የትም መሄድ አይቻል አሁን ብዙዎቹ ታስረዋል የጠላቶቻችሁ ኃይል ታስሯል አንድ ሰው አሜን ይበል ከመውደቅ ውጪ ከመጮህ ውጪ ምርጫ የለም አንድ ሰው ጮሆ ይሰበራል ይበል አንድ ሺዎችን ይላል ክላሽ አይደለ አውቶማቲክ አለ አንዴ ር አርጎ ጨረሳችሁ ያሳምናል ይሄ እኮ ያያዘው ያህያ መንጋጋ ነው እና 1000 አያችሁ ሲመጣብህ ማኑቭራ እጆቻችሁን አንሱ እናንተ አካባቢ ያለ ሰላቢ ገና እግሮቻችሁ ደጆቻችሁ ላይ መውጣት ሲጀምር አጋንንቶች ይታሰራሉ አሜን የጨለማ ኃይል መንቀሳቀስ አይችልም አሜን ጉልበት ሁሉ ውሃ ይሆናል አሜን በምን ብትለኝ በእግዚአብሔር ቅባት ዛሬ አንድ ሰው ወፍራም ቅባት ይመጣበታል አንድ ሰው ጮሆ ወፍራም ቅባት ይበል እግዚአብሔር ያለው ዓለም ላይ ያለው ካልኩሌሽን አኖይንቲንግ ብቻ ነው ሌላ ነገር የለም ሰው አይደለም ነጭ አይደለም ጥቁር አይደለም ወፍራም አይደለም ቀጭን አይደለም አጭር ረጅም የለም አንድ ሂሳብ አለ
ቅባት የሚባል መፍቴት ፈልጋላችሁ? መፍቴት ፈልጋላችሁ? አንሱ እጃችሁን። አባ በሉ ቅባት አሁን መስራት ይጀምር። አጠገባችሁ ያለው ሰው ፍቺ ይበሉት እስቲ። አንገትሽ ላይ ያለውን አላሴድ ያለሽን አላሳልፍ ያለሽን አሁን ስበር ይበሏት። በቃ አሜን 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 አሜን። አሁን ራስ ነው መስበረው። አሜን። ተሰበረ ስትል ይሰበራል። አያያያያያያያ ዛሬ ተዘጋጀ አንድ ሰው ብቻ። ዛሬ የተለየቀን ነው። አንድ ሰው ጮሆ አሜን ይበለኝ። ዛሬ የተለየቀን ነው። የተለየቀን ነው። የተለየቀን ነው። የተለየቀን ነው። የተለየቀን ነው። የተለየቀን ነው። አሜን። አንድ ሰው አሜን ይበል። አሜን። የሆነ ጊዜ ላይክ ከሰባት አመት ወይ ከስድስት አመት በፊት የእብድ ቁጭ በሉ የእብደት መንፈስ የሚልኩ ሰዎች ነበሩ። ና ኤቭሪ ናይት መተኛት እንዳንችል የሚያደርግ መንፈሱ ይመጣል። በቀጥታ ነው የሚገባው። ይሰማችኋል? ከስንትና ስንት ጊዜ በኋላ በእግዚአብሔር ፊት እንደውም እኛ ለመበርቻ ሆነን ይልቃ መንፈሱ በቀጥታ ሲገባ ራሱ ቤቱ ራሱ ነው የሚለወጠው። እግዚአብሔር አምላክ በሚገርም ሁኔታ በሰው አይደለም ራሱ። እስቲ አንድ ሰው እዚህ ጋር እንደዚህ ይበል፣ አዎ ዛሬ የተያዝኩበትን ፈታለሁ ይላል። እዚህ ውስጥ ይበጠሳል። አንድ ሰው አሜን ይበል። ነገርኳችሁ፣ ቀንበር አለ ማለት ማንም ሁኑ ምን ማንም ሁኑ ማን ዩኒዳን አሲስታንስ አንድ ሰው ያስፈልጋል። የሆነ የሚፈታ ሰው ይሰማል? ይሰማል ወይ? ይሰማል ወይ? ያቺን ሴት ሰምታችኋል? በ300,000 ብር የተደገመባት አኖይንቲንግ ቲቪ ቻናል ላይ አይታችኋታል። 4 አመቷ ነው። ወጣት ነች። ባለ ወጣት ነው። ቆንጆች ናቸው። ስራ አላቸው። ግን የልጅ ያለ ይላል። ግን የሆነ ቦታ ላይ የሆነ ሰው ቀንበር አስቀምጧል እሷ ላይ። ይሉታል ይሉታል፣ አልሆነም። ዘ ሞመንት ስትመጣ እግዚአብሔር አምላክ አየው። ይኸውላችሁ፣ አጋንንት ማስጮህ አይደለም ማስወጣት ነው የኛ አገልግሎት። መንፈሱ ጮሆ ተናዞ ሲወጣ በዚያው ጊዜ ውስጥ ወዲያው አረገዘች። በዚያው አመት ወለደች። ምንድን ነው ልላችሁ የፈለግኩት? የሆነ ሰው ከሆነ ቀንበር ስር ካለ የሚፈልገው መሆን አይችልም። አንዳንዶች እዚህ ውስጥ አላችሁ፣ ታለንት አላችሁ፣ ችሎታ አላችሁ፣ በእናንተ የተለየ ነገር እንዳለ ታውቃላችሁ። ግን ከእናንተ የሚያንሱ ሰዎች ቀድሞ ሄደዋል። በነገራችን ስኬት በጥረት አይመጣም፣ ሲሰበርልህ ብቻ የምትገባበት ዓለም ነው። አንድ ሰው አሜን ይበል። አሁን እኚህ እግዚአብሔር ሰዎች ምሳሌ ይጠቀማሉ እነሱ ላይ። አሁን በኢትዮጵያ ምድር ላይ አስነስቷቸዋል። እውነት ውሸት? በሄዱበት ቦታ እግዚአብሔር ይሄዳል። እውነት ውሸት? በጣም እንወዳቸዋለን። ውሸት? እውነት ውሸት? ግን ደግሞ ሌላ ቦታ እንደነሱ አይነት ሊኖር ይችላል። 8 ጊዜ ሲዲ ሞክሮ አንዱንም ያልሰራ ሲገብ ለምንድን ነው የምትሉት ጥያቄ? እንዴት ይሄ ልጅ ለምንድን ነው የማይሆነን? አይሆንም፣ በምንም አይሆንም። ሲሰበርልህ ብቻ የሆነ ዓለም ላይ ትገባለህ። በቃ ከገባህ መውጫ የለም። አሜን። አንድ ሰው በትምህርት ይሁን በስራ ይሁን በንግድ ይሁን በተለያየ መንገድ የሆነ ነገር መሆን እንዳለባችሁ እያመናችሁ ወይም እያሰባችሁ፣ ነገር ግን ሁልጊዜ እንደውም እዛው አይደለም እዛው ወደ ኋላ የምትሄዱ የምስራች። ዛሬ አንድ ሰው ብድግ ብሎ ፈታለሁ ይበል። እባክህ አሜን። ይሰበርልኛል በሉ። በኢየሱስ ስም ይሰበርላቸዋል። አንድ ሰው ጮሆ ይሰበራል ይበል። አሜን አሜን አሜን። ክብር ለኢየሱስ ይሁን። አሜን። አሁን አንዳንድ ጊዜ እሆናለሁ ብሎ ምን የእግዚአብሔር ቃል አንደኛ
ነገስት ምራፍ 5 ላይ ሲናገር አዶንያስም ንጉስ ሆናለሁ ብሎ ተነሳ። ሲጮህና ሆናለሁ ብሎ ተነሳ ብሎ አሁን ሆናለሁ ብሎ በመነሳት አይሆንም፣ በመሆን ነው የሚሆን። አሜን። አዶንያስ ሆናለሁ 50 ሰዎችን አሰለፈ ምናምን ጥሩምባ ተነፋ ንጉስ ነው ምናምን ተባለ። ግን በርሳቤ ለዳዊት በነገረችው ጊዜ ሲሰማ በርሳቤ የሰማ ከስበርሳቤ የሰማውን ቃል ዳዊት አረጋና ልጁን ሰለሞንን ጠርቶ ለንግስና ሲቀባው አዶንያስ ደነገጠ ይላል። ምክንያቱም ሆናለሁ ብሎ ተነስተ ነው እንጂ ተሰጥቶት አይደለም። አንድ ሰው እጆቹን ያንሳ። አሁን ሆናለሁ እንተውና አባት ወይ ስበርልኝ ነው በቃ ዛሬ የያዘኝን ነገር የገደበኝን ነገር ያቆመኝን ነገር አላሳልፍ ያለኝን ነገር ስበረው በሉ። አንድ ሰው ብልክ ብሎ ይሰበር ይባል። አሁን ይወል ሲሰበር ህያው እግዚአብሔር መስከረ ሲሰበር እቺ እቴ ምን መስከረች? ባለፈው ዛመታ እያለቀሰሽ ነው ባሌ ታስሯል በቃ ምናምን ኦ ኢት ኢዝ ደን ሆነ በቃ አለቀ ይፈታል። ዛሬ መጣችና ተፈታ በቃ አይሆንም አለበለዛ እሱ ሲያረግ ብቻ። አንድ ሰው እጆቹን አንስቶ እምነቱ በእግዚአብሔር ቅባት ላይ በእግዚአብሔር ኃይል ላይ የሆነለት ሰው እጆቹን ያንሳ። ምንድነው የምትፈልገው እህቴ? ምንድነው የምትፈልገው ወንድሜ? እጆችን አንሳ በጌታ በኢየሱስ ክርስቶስም ዛሬ ይሰበርላል። አንድ ሰው ጮሆ ይሰበር ይበል ባካችሁ። አሜን። እግዚአብሔር ነው የሚያረገ። God, he is the only God to make you like that. እሱ ብቻ ነው የሚያረገ። ለዚህ ነው እግዚአብሔር ቃል ሲናገር አንተም ለሁሉ ኃይልን ተሰጣለህ። ማ ራሱ እግዚአብሔር ጆቻችሁን አንሶ ዛሬ ለመነሳት ኃይል ይሆንላችኋል፣ ለመቆም ኃይል ይሆንላችኋል፣ ለመፈታት ኃይል ይሆንላችኋል፣ ለመፈወስ ኃይል ይሆንላችኋል። በጌታ በኢየሱስ ክርስቶስም ዛሬ እግዚአብሔር ኃይል ያገኛችኋል። እስቲ አንድ ሰው ከቅባቱ በሉ ውፍረት የተነሳ ቀንበሬ አሁን ይሰበራል። አንድ ሰው ጮ ይሰበራል ይበል። ሲዘርጉ እጆቻቸውን እኔ አይደለሁም ቅባቱ ያያችሁ ዛሬ በጌታ በኢየሱስ ክርስቶስም የእግዚአብሔር ቅባት ያያችሁ ዛሬ። የቱጋ ምን እንደሆናችሁ፣ የቱጋ ምን እንደተሳሳተ፣ የቱጋ ምን እንደጎደለ፣ የቱጋ ምን እንደቆመ የሚያቀው እርሱ ያያችሁ ዛሬ። አቤት የእግዚአብሔር ቅባት፣ አቤት የመንፈስ ቅዱስ ቅባት በጌታ በኢየሱስ ክርስቶስም ዛሬ የጠላቶቻችሁን ክንፍ ይገነጥላል። ዛሬ አንድ ሰው ጮሆ ይገነጥላል ይበል ባክ። አንድ ሰው እጆቹን ያንሳ። የጠላቶቼ ቀንበር ይሰበራል ይበል። አሜን አሜን። አንዳንድ ሰው በድግምት ታስሯል እዚህ ውስጥ አያቀምሱ አልገባው። ሙዋር ታስሮታል አልገባው። መሆን የማትፈልገው ነገር እንዳትሆን ያረጋው እሱ ነው። በጌታ በኢየሱስ ስም ዛሬ አይ ከርሲም ረግሜዋለሁ። ያ ድግምት ከላያችሁ ላይ ይሰበራል። ዛሬ ይሰበር ካላችሁ አሜን በሉ ባካችሁ። እግዚአብሔር አምላክ ስሙ ይባረክ። ዛሬ አንድ ሰው ይቀባል። የቅባት ላያችሁ ላይ ያርፋል። አሜን። የቅባት ላያችሁ ላይ ያርፋል። አሜን። እስቲ አንዴ ሁላችሁም ተነሱ፣ እጆቻችሁን አንሱ አንዴ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።